አምላካችን ስም የተባረከ ይሁን በቀጥታ ስርጭት የምትካፈሉ ቤተሰቦቻችን እናንተ የ የጌታ ሰላም እናንተ ጋር ይሁን ወልካም ወንድም ሰለሞን እንዳለው ይሄ የሁለተኛ ፈረቃችን ነው ኦንላይን የምናስተላልፈው ይህንን ሁለተኛውን ነው እግዚአብሔር የተባረከ ይሁን የሚድል ስኩል ፋሚሊ ልጆች ያሏችሁ ስድስተኛ ሰባተኛ ስምንተኛ ክፍል ልጆች ያሏችሁ ስትወጡ ወይ ልጆቹን ወይ ቤተ ማለት የሚያገለግሉትን እነ ቢጣን እነ ብሩሲን አግኟቸው ምንድን ነው የተባለው እና ይሄ በጣም ከከተማ ወጥተው የአራት ቀን ኮንፍረንስ አላቸው እንዲያመልጠን አያስፈልግም ስለዚህ አግኟቸው እግዚአብሔር ይመስገን ሁላችንም የጌታን ቃል አብረን ዛሬ መዝሙሬ ዳዊት ምዕራፍ መቶ አስራ ዘጠኝ ቁጥር ዘጠና ሰባት እስከ መቶ አራት ያለውን በማንበብ ጌታ ዛሬ የምናገረውን እናዳምጣለን ሁላችንም መዝሙሬ ዳዊት ምራፍ መቶ አስራ ዘጠኝ ከቁጥር ዘጠና ሰባት ጀምሮ እስከ መቶ አራት ቃልህን ወደዋለሁ ሃሌሉያ ሁላችንም እናወጣለን ፓወርፖይንቱም ላይ እንደምታዩት ይታያችኋል እና ከዚህ ቃል በኋላ በጣም ሊጠይቃቸው የምፈልገው ሁላችንም ምናልባት መብራቱ በቂ የሆነው ማንበብ ካልቻልን በስተቀር ሀርድ ኮፒ ይህንን መጽሐፍ ከስማርትፎንም ይታያል ሌላም ደግሞ ላፕታፕ አይፓድም ያላችሁ በምንም ነገር ይታያል ግን ቸርች ስንመጣ የመጀመሪያ መጽሐፍ ቅዱሳችንን ነው ይዘን መጣው ከዚህ ላይ ነው የምናነበው ማንበብ ይሄ እና ሌላ ዲቫይስ የምታዩ ችግር የለም ማንበብ እስከ ቻልን ድረስ ግን የመጀመሪያ ምርጫችን ይሄ ነው ልጆቻችንም ይዘን ስንመጣ ማየት አለባቸው ይሄንን ነው እና እግዚአብሔር የተባረከ ይሁን እነዚህ ለ ተጨማሪ ምረዱን ለሁላችንም በጋራ የሚያሳዩ ናቸው አነባለሁ አቤቱ ህግ እንደምን እጅግ ወደድኩ ቀኑን ሁሉ እርሱ ትዝታዬ ነው ለዘላለም ለእኔ ነውና ትእዛዚህ ከ ጠላቶቼ አስተዋ አስተዋይ አደረገኝ ምስክሪ ትዝታዬ ነው ከ ሁሉ ይልቅ አስተዋልኩ ትእዛዚህን ፈልገዋለሁ ና ከ ሽማግሌዎች ይልቅ አስተዋልኩ ቃልህን እጠብቅ ዘንድ ከ ክፉ መንገድ ሁሉ እግረን ከለከል አስተምረሄኛል ከፍርድ ም አራኩም ቃል ለ ጣፋጭ ነው ከ ከወለላም ይልቅ ለአፈጥ አፈጠኝ ትእዛዝ የተነሳ አስተዋልኩ ስለዚህም የአሰትን መንገድ ጠላው የመልክታችን አርስት ቃል ይህን ወደዋለሁ ስቲ ሁላችንም ጌታ ሆይ በእውነት በዘመናትና በአመታት መካከል የማይለወጠውን ይህንን የመንግስት ቃል ዛሬ እንድንወደው እርዳን እውነታዎች ይለወጣሉ ነገር ግን የማይለወጠውን ለዘላለም የጸናውን በሰማይም ለዘላለም የጸናውን ይህንን ጽኑ የሆነውን ቃል እግዚአብሔር ሆይ እንድንወደው እንድትረዳን ሰንበት ስለሆነ ብቻ አይደለም እግዚአብሔር ሆይ በትክክል ቃል የምነገርበትን ቦታ ቅዱሳን አንተን የሚያመልኩበትን ቤት እግዚአብሔር ሆይ በናፍቆት ቃል ይህን ጌታ እግዚአብሔር ወይ ለመስማት እንድንመጣ በዚህ እንድትባርከን በኢየሱስም እንጸልያለሁ አቤቱ ጌታ እግዚአብሔር ሆይ በእውነት ሰማይና ምድር ካለመኖር ወደ መኖር የመጣበትን ነገሮችን መፍጠር የምችለውን ይህንን የመንግስትን ቃል ጌታ እግዚአብሔር ሆይ እንድንወድም እንድናከብርም በቲትና ደግሞ እንድንሰማይም እንድትረዳን እኔ በኢየሱስ ስም እጸልያለሁ ወገኖቼ በምድረ በዳ መና ወደ ምድረ በዳ እግዚአብሔር ማለዳ ጠዛ ሲያዘም እስራኤላዊያን ተንበርክከው ይለቅሙ ነበር እግዚአብሔር ሆይ እንዲ አይነት ቴትና ዝቅ ብለን የአምላካችንን ቃል ማርያም ከእግሪ በታች እንደተቀመጠችው ከእግሪ በታች ጌታ እግዚአብሔሮች ዝቅ ብለን ይህንን ቃል እንድናዳምጥ አንተ እርዳን ደግሞ ሙድ ብቻ አይደለም የሁል ጊዜ ናፍቆታችንና ትዝታችን እንዲሆን እጸል ክብርና ምስጋና ለታላቁ ስም ይሁን ተናገረን መለኮታዊውን ሀይልህን አሳየን ወገኖቼ ተናገረን መለኮታዊውን ሀይልህን ሃሌሉያ ጳውሎስ በልስጥራን እየሰበከ እያለ ቃሉን የሚሰማ ከተፈጠረ ጀምሮ ሽባ የነበረ ሰው ቃሉን በሰማ መጠን እምነት ይቀበል ነበርና አንተ ሰው ለመዳን የሚያበቃ እምነት ባንተ ውስጥ አለ ተነሳ ስለው እግሮቹ ተተረተሩ ተነስቶ ቆመ ቁርጭምጥምቱ ጸና የእግዚአብሔር ቃል ይፈውሳል ቃሉንም ላከ ፈወሳቸው ይላል አሌሉያ እግዚአብሔር ሆይ በቃሊ ዛሬ ፈውሰን በቃሊ ዛሬ ዳሰን በቃሊ ዛሬ ተገናኘን እናንተ አሁን ከሰማችሁት ቃል ተነሳ ንጽዋን ናችሁ እጥበን በዚህ በቃሊ ውሃ ከማንኛውም የፊት እድፈትና መጨማደድ ጌታ ሆይ የሚያነጻ ጌታ እግዚአብሔር ሆይ ማንኛውም አይነት ጌታ እግዚአብሔር ሆይ በእኛ ህይወት ሊያደረግ የማይችለውን ጌታ እግዚአብሔር ሆይ አጥንትና ጅማትን መንፈስና ነፍስን መክፈል የሚችለውን የትኛው ዶክተር እዛ ሊገባ ይችላል እግዚአብሔር ሆይ ቃል ግን ያደርጋል በሁለት በኩል ከተሳለ ሴፍ ይበልጣል ያንተ ቃል የልብን ሀሳብ ይመረምራል ያንተ ቃል በኢየሱስ ምነጸል እጸልያለሁ ዛሬ ፈውስ ይሁን እስቲ አንሱ ዛሬ እግዚአብሔር ሆይ ክብር ይሁን ታላቅ ጉብኝት ከእግዚአብሔር ዘንድ ቃሉንም ላከ ፈወሳቸው ይላልና የፈውስ ዝናብ በዚህ ይዝነብ ለስጋችን ብቻ ሳይሆን ስሜትን የሚፈውስ እግዚአብሔሮ የትኛውም ነገራችን የሚፈውስ አባተ ያልተከለው ተክል ይነቀላል ተብሎ ተጽፏልና ያንተ ያይደል ተጽዕኖ በእኛ ላይ የሚፈጥር የትኛውም ነገር ዛሬ የተነቃቀለ ይሁን ሃሌሉያ ለኤርሚያስ ቃለን ባፊ አኖር ያለው ትተክላለ ትነቅላለ ነው ያልከውና መነቀል ያለበት ነገር ከጉባኤያችን ማዕከል ይነቀል መተከል ያለበት ነገር በዚህ ሰዓት ይተከል መፍረስ ያለበት ነገር ዛሬ ይፍረስ እግዚአብሔር አባት ሆይ በኢየሱስ ምጸል ያለው እኔንም እርዳኝ አንድ ላይ አግዘን በኢየሱስ ስም ጸለይን ክብር ለጌታ ይሁን ቃል እወደዋለሁ ዋው መጽሐፍ ቅዱሳችን ላይ በዚህ መጽሐፍ ቅዱሳችን ላይ በተለይ ደግሞ መዝሙረ ዳዊትን ስናይ አንዳንድ ምዕራፎች ሙሉ ምዕራፍ ለእግዚአብሔር ቃል ተሰጥተዋል ለምሳሌ ሲጀምር መዝሙረ ዳዊት ምዕራፍ አንድ ስለ እግዚአብሔር ቃል ነው የምናገረው መዝሙር አንድ ስለ እግዚአብሔር ምዕራፉ በሙሉ ስለ እግዚአብሔር ቃል ነው የምናገረው መዝሙር 19 ምዕራፉ በሙሉ ስለ እግዚአብሔር ቃል ነው የምናገረው ዛሬ ደግሞ አብረን የምንካፈለው መዝሙረ ዳዊት ምዕራፍ ዘጠኝ ሙሉ ምራፉ የምናገረው ስለ እግዚአብሔር ቃል ነው ከሙሉ ምራፉ ውስጥ አንድ ስምንት ቁጥሮችን ብቻ ነው ዛሬ የምናየው ስምንት ቁጥሮችን ብቻ አሁን የምጠይቃችሁ ጥያቄ አለ መጽሐፍ ቅዱሳችሁን በትክክል ለሁለት ብትከፍሉ በትክክል አሁን አትሞክሩ በኋላ ቤት ትሞክራላችሁ እንደ የተዘጋ መጽሐፍ ቅዱስ በትክክል ለሁለት ከፍላችሁ መዝሙረ ዳዊት ካልወጣ እናንተ ሚዛኑን ተሳስታችሁ ነው እንጂ ይሄንን መጽሐፍ ቅዱስ በትክክል የሚከፍለው መዝሙረ ዳዊት ነው በመዝሙረ ዳዊት ውስጥ ያለው ደግሞ ምዕራፍ ከሌሎች ምዕራፍ በሙሉ ይበልጣል 150 ምዕራፍ አለው መዝሙረ ዳዊት በመዝሙረ ዳዊት በረሽሙ ምዕራፍ ውስጥ መጽሐፍ ውስጥ ደግሞ ረሽሙ ምዕራፍ መዝሙረ ዳዊት ምዕራፍ 119 ነው ይሄ ዝም ብሎ በግምት የሆነ አይደለም መቶ አስራ ዘጠኝ ስንት ቁጥር አለው ብትባሉ መቶ ሰባ ስድስት ቁጥሮች ነው ያሉት ስለዚህ መዝሙረ ዳዊት ረዥሙ ከመጽሐፍት ማካከል ረዥሙ መዝሙረ ዳዊት ነው ከመዝሙረ ዳዊት ማካከል ደግሞ ረዥሙ ምዕራፍ መዝሙር መቶ ነው መዝሙር መቶ አስራ ዘጠኝ መቶ ሰባ ቁጥሮች ነው ያሉት አንድ መቶ ሰባ አራቱ ከሰባ ስድስቱ ስለምን ይናገራል ስለ እግዚአብሔር ቃል ነው ክብር ለጌታ ይሁን የቀረ ሁለት ውስጥ እሱም ስለ እግዚአብሔር ቃል ነው የምናገረው ግን በተዘዋዋሪ ነው የምናገረው በትክክል ግን መቶ ሰባ አራት ቁጥሮች ስለ እግዚአብሔር ቃል ይናገራል ይህንን መዝሙር የጻፈው ሰው አንዳንድ ዳዊት ነው ይላሉ ሌላ ጊዜ እዝራ ነው ይላሉ ጠዋት ስናገር ነበረ ማን ጻፈው በትክክል ማወቅ ካለብን እግዚአብሔር ይነግረን ነበር አንዳንድ መጽሐፎች አሉ ጸሐፊው የማይት ለምሳሌ የብራውያን መጽሐፍ ጳውሎስ ነው ጳውሎስ አይደለም ብዙ ሰዎች ይነጋገራሉ ግን በትክክል ማን ጻፈው ማወቅ ብንፈልግ እግዚአብሔር ይነግረናል ሌሎችንም ነግሮናል ነገር ግን ከፀሐፊው በላይ የተጻፈውን እንድናውቅ እግዚአብሔር ይፈልጋል መዝሙረ ዳዊት ምዕራፍ 19 እዝራ ከጻፈው ማወቅ ካለብን እግዚአብሔር ይነግረናል ዳዊት ከጻፈውም በትክክል ማወቅ ካለብን እግዚአብሔር ይነግረናል ግን እግዚአብሔር የነገረን ምዕራፉን በሙሉ በዛ ውስጥ ያለውን ክብር ሀብት የእግዚአብሔርን ቃል እግዚአብሔር ነግሮናል እግዚአብሔር የተባረከ ይሁን እንግዲህ እዝራ ወይም ደግሞ ዳዊት ይሄንም መቶ ሰባ ስድስት ቁጥሮች እንዴት አድርጎ ጻፈ ካላችሁ በኢብራይስጥ ፊደላት አሁን ለምሳሌ የእንግሊዝኛ አልፋቤት ሀያ ስድስት ነው ኤቢሲዲ ብሎ እስከዚህ ድረስ ይቀጥላል ዕብራይ ውስጥ ቋንቋ ላይ ደግሞ ሀያ ሁለት ነው ያለው አልፋቤቶቹ ሀያ ሁለት ናቸው ሀያ ሁለቱን መሰረት በማድረግ የመጀመሪያውን ኤለፍ ኤ እንደማለት ነው ሁለተኛው ቢ እንደማለት ነው ቤት ሶስተኛውን ጋመል አራተኛውን ዳለጥ እያለ ይቀጥላል መቶ ሰባ ስድስቱን ቁጥሮች በስምንት እየከፋፈለ ነው ጸሐፊ የጻፈው ስለዚህ መጽሐፋችሁን ከፍታችሁ ስታዩ ሌላ መጽሐፍ ላይ የሌለ የምታዩት ነገር የብራይስት ኤቢሲዲ እስከ ዘድ አለ? ሀያ ሁለት አልፋ ቤቶች አሉት ሀያ ሁለቱም በስምንት ከፋፍሎ ነው የጻፈልን እኛ አሁን የምናየው አስራ ሁለተኛውን ስንኝ ነው የምናየው አስራ ሁለተኛው ስንኝ መም ነው የሚለው ለዛ ነው እዛ ስታዩ መም የሚለው አስራ ሁለተኛው ስንኝ ነው አስራ አንዱን አልፈን አስራ ሁለተኛውን ነው እያየን ያለ ነው ከዚህ በኋላ ደግሞ ሌሎች ስንኞች ይቀጥላሉ እያንዳንዱ ስንኝ ግን ስለ እግዚአብሔር ቃል ነው የምናገረው በእግዚአብሔር ቃል ውስጥ ትልቁ ምራፍ የእግዚአብሔር ቃል ነው እንዳያልፋችሁ ደግሜ ልናገር በዚህ ትልቁ የእግዚአብሔር ቃል ውስጥ ትልቁ ምራፍ ስለ እግዚአብሔር ቃል ነው እግዚአብሔር ቃሉን እንዴት እንደሚወድ እግዚአብሔር ቃሉን እንዴት እንድናከብርለት እንደሚፈልግ ይህንን ማየት ትችላላችሁ ከመጀመሪያ በፊት ግን አንድ ነገር መናገር ይፈልጋለሁ ይኸውም ምንድን ነው ስለ እግዚአብሔር ቃል ስንናገር ባለቤትነቱ እግዚአብሔር እንደሆነ የእኔ እንዳይደለ የማንም እንዳይደለ የትኛውም ቤተ እምነት እንዳይደለ ይሄ የእግዚአብሔር ቃል ነው የ የምትለው ቃል ባለ ነው የሚያሳየው ያምላከ ቃል ነው አንድ ላይ ጮክ በሉና የአምላካችን ቃል ነው የሰው አይደለም የሰው ፍልስፍና አይደለም የሰው ታሪክ አይደለም የሰዎች ታሪክ ብኖርም እግዚአብሔር ከሚፈልገው አንጻር ሳይጨምር ሳይቀንስ ስለምንወዳቸው ሰዎች እንኳን ችግር ብኖር እግዚአብሔር ይነግረናል ስለዚህ ይሄ የእግዚአብሔር ቃል ነው ዛሬ ሁላችንም ቁጭ ብለን ወደዚህ የምናየው ወደ አንድ ሰባኪ አይደለም ሁላችንም ፊታችንን ያዞር ነው ወደ እግዚአብሔር ቃል ነው ክብር ሁሉ ለእግዚአብሔር ለአምላካችን ይሁን የእግዚአብሔር ቃል ባለቤትነቱ እግዚአብሔር ነው የሰው ቃል አይደለም የሰው ቃል ስለ አይደለ ደግሞ የጸና ነው ባይገርማችሁ በአመታት በዘመናት መካከል የጸና ቃል ነው መዝሙር 119 ቁጥር 89 ላይ አቤቱ ቃል በሰማይ ለዘላለም ይኖራል ይላል እግዚአብሔር ይመስገን ለዘላለም በዚህ አጭር እድሜያችን ስንት ነገር አይተናል የገነኑ ቦታ የያዙ የሚመስሉን ሰዎች ተለውጠዋል መንግስታት ተሽረዋል ትምህርቶች ተቀይረዋል ሰዎች ከዚህ ውጭ ሌላ መገለጠለን ብለው ከዛ በኋላ አፍረውበት ስለወጥ አይተናል ወገኖች ይሄ የእግዚአብሔር ቃል ግን ለዘላለም ይኖራል ሃሌሉያ ብንደገፍበት ወገኖቼ ሆይ ሊያጸናን ሊያቆመን የምችል ነው የእግዚአብሔር ቃል እና ዳዊት በመዝሙሩ ላይ ለዘላለም የጸና ነው ይላል እዚህ በመጋብነት ሳገለግል ያው ብዙዎች ፓስተሮች ያሉ ሰዎችን ስናጋባ ከሲቲ ከአውሮራ ሊሆን ይችላል ከደንቨር ካውንቲ ሊሆን ይችላል የሜሬጅ ሰርቲፊኬት ያመጣሉ እዛ ላይ ነው የሚፈረመው እና እዛ ላይ ሁሉ ጊዜ ማየው ነገር አለ ኦፊሼቲንግ ፓስተር የሚያጋባው ማን ነው ቦታ አለው እንፈርማለን የሚጋቡ ሰዎች ደግሞ ብራይድ ግሩም ብራይድ ሙሽራ እና ሙሽሬት ይላል ይፈርማሉ የወንድ ሚዘ የሴት ሚዘ ይፈርማሉ በዛ ሰርግ ላይ ነበርን ነው ሌላ ምንድን ነው የሚፈረመው ካላችሁ አሁን የነገርኳችሁ ነው የሚፈረመው ለሌላው ጊዜ ግን ይገርማችኋል የሀገሩ ህግ ስለተለወጠ አክራርነት ነው እኛ መለወጥ አለብን የሚሉ ሰዎች ስለመጡ አሁን እንደዛ ብራይድ ግሩም ብራይድ የሚል የለም ፓርቲ ዋን ፓርቲ ቱ ነው የሚለው ምን ማለት ነው ማንም ምጋባ አንተ ዝም አጋባ ስለዚህ ብራይድ ብራይድ ግሩም የለም ፓርቲ ዋን ፓርቲ ቱ ነው የሚለው አያችሁ ይሄ ገናና የሆነ የታወቀ መንግስት በአለም ላይ በዲሞክራሲ ቁንጮ የሆነ ሀገር ህጉን ለውጦ በዚህ መንገድ መሄድ ትችላላችሁ ወገኖቼ እኛ ግን በሰማይ ለዘላለም የጸና የእግዚአብሔር ቃል አለ እግዚአብሔር ይመስገን የጸና ከመጣ ሁሉ ጋራ እንዳንሄድ በትምር ተነፋስ እንዳንፍገመገም ሃሌሉያ አንድ ነገር እናውቃለን የእግዚአብሔር ቃል የጸና ቃል ነው ክብር ለጌታ ይሁን መንግስታት ነገር ብለውጡ እኛ ከመንግስታት ጋር አንለወጥም እኛ የሚበልጥ መንግስት ዜጎች ነን ክብር ለጌታ ይሁን ታዳ ሁነታዎች በየጊዜው መልካቸውን ይቀይራሉ እኔ ከሚቀየረው ጋር እንዳል ምን ማድረግ አለብን ካላችሁ ዳዊት አቤቱ ቃል በሰማይ ለዘላለም ለምን ነው በሰማይ ያለው መሰላችሁ ወደኛ ከመምጣቱ በፊት ይሄ ቃል ወደ ምድር ከመውረዱ በፊት በሰማይ ነበረ እግዚአብሔር እኮ ይውላችሁ የሰዎችን ማንነት የሰዎችን ኤክስፒሪንስ ልምምድ ተጠቅሞ የጻፉትን ሰዎች ማለት ነው እነ ጴጥሮስን እነ ሙሴ ስጽፉ ያሉበትን እውነታ መንፈስ ቅዱስ እየመራቸው ጻፉ ይላል ከራሳቸው ፈጥሮ ሳይሆን ይሄ ቃል በፊት በሰማይ ነበረ ማለት ነው ስለዚህ ቃል በሰማይ ለዘላለም የጸና ነው ይላል ክብር ለጌታ ይሁን አሁን ተመልከቱ መዝሙር ይህንን ቃል በጣም ላደፋፍራቸው የምፈል ለምን ይህንን ፓስተር መልእክት መጣ ካላችሁ ሲጸል የዛሬ ሁለት ሳምንት የእግዚአብሔር ቃል በጣም በትልቁ አብረን የምናከብርበት እሁድ ነው የዛሬ ሁለት ሳምንት በየባይብል ስቴዲዎቻችን መጽሐፍ ቅዱስ ይጠናል ቅድም እንዳያችሁት ከአምልኮ ክፍል አንዱ የእግዚአብሔር ቃል ይነበባል ነገር ግን ደግሞ በየቤታችን የእግዚአብሔር ቃል እንዲገዛን በባይብል ስተዲ መሪዎቻችን አማካኝነት መልእክት ደርሶናል ቲሸርት እንድንገዛ የአምላካችን ቃል ለዘላለም ይኖራል የምል ከነሳይዛችን እኔ እኔም አዝዣ ያለው ኤክስትራ ፓስተር እንዴት በቲሸርት መጣ እንዳትሉ የሆነ ኮጥ አርገበት ግን የምታየው የአምላካችን ቃል ለዘላለም ይኖራል ማወጅ አለብን ይህንን ቃል በዚህ መልኩ ነው በዛን ጊዜ ግን አገልጋይ ሰዋለን የሚያገለግለን ይሄ ለዛ እንዲያዘጋጀን ሳስብ ነው እግዚአብሔር ይህንን ወደ ልቤ ያመጣው ስለዚህ የመጀመሪያውን ፓወርፖይንት ላሳያችሁ ዳዊት ይህንን ወይም ደግሞ ይዝራ መቶ ሰባስድስት ቁጥሮችን ስጽፍ የእግዚአብሔር ቃል ተጠቅሞ የገለጸባቸውን እዛ ላይ ማየት እንችላለን እነዚህ ሁሉ ቃላቶች መዝሙረ ዳዊት ምዕራፍ መቶ 19 ውስጥ ናቸው ያሉት ህግ የሚል አምስት ጊዜ አለ ምስክር የሚል ሶስት ጊዜ አለ መንገድ የሚል አንድ ጊዜ አለ መመሪያ የሚል አምስት ጊዜ አለ ስርዓት የሚል አንድ ጊዜ አለ ትእዛዝ የሚል ሶስት ጊዜ አለ ፍርድ የሚል ሶስት ጊዜ አለ ቃል የሚል አራት ጊዜ አለ እውነት የሚል አንድ ጊዜ አለ ይሄ ሁሉ የት ነው ያለው ካላችሁ መዝሙረ ዳዊት ምዕራፍ 119 ላይ ነው ለፋሚሊ አሁን እኔ ቻሌንጅ ማቅረብ እፈልጋለሁ ማዘርስዴ ላይ በነበረን ጊዜ ሁለት ትንንሽ ልጆች መዝሙር ዳዊት ምዕራፍ መቶ ይቅርተ ምዕራፍ ሀያ ሶስትን አነበቡ በእንግሊዝኛ እና በአማርኛ ሁለት ልጆች አነበቡ እንዴት ይችላሉ ልጆች እንዴት መሞራይዝ ማድረግ ቻሉ የሚያስተምራቸው ከተገኘ ይችላሉ እስቲ ያንን ያያችሁ ቤተሰብ እጃችሁን አሳዩኝ ታዳ ተራው የእናንተ ነው ቻሌንጅም ማድረጋችሁ መዝሙር ምራፍ 119 በ ሁለት ቦታ የተከፋፈለ ነው ባልና ምስ በየቀኑ 8 ቁጥር በየቀኑ ስምንት ቁጥር ልጆቻችን ጋር ስምንት ቁጥር እያጠናን ሜሞራይዝ ማድረግ እንችላለን መጸለይም እንችላለን ስለ እግዚአብሔር ቃል ነው ይህ ይሄ እኛ ውስጥ ሲገባ ኤፌክት አለው በእኛ ውስጥ የምሰራው ነገር አለው ምን ይሰራል ካላችሁ በኋላ እንመጣበታለን ነገር ግን መጀመሪያ የእግዚአብሔርን ቃል እና የእግዚአብሔርን ቃል ማጥናት የእግዚአብሔርን ቃል ማሰላሰል ከነና ከናንተ ይጠበቃል። እነዚህን ቃላቶች ልብ አድርጋቸው ሁሉም ስለ አንድ ነገር ነው የምናገረው ሁሉም ስለ እግዚአብሔር ቃል ነው የምናገረው እስቲ የመጀመሪያውን አለፍ የምለውን ኤ የብራይስ የመጀመሪያውን ኤ ማለትም ከቁጥር አንድ እስከ ስምንት ያለውን እንመልከት እነዚህን ቃላቶች እዛ ውስጥ ፈልጉትስ ምን ይላል በመንገዳቸው ልክ ነው በመንገዳቸው ንጹሃን የሆኑ በእግዚአብሔር ህግ ይላል ህግ የምትለዋን አስቡ የሚሄዱ ምስግኖች ናቸው ምስክሩን የሚለውን ተመልከቱ ሁለተኛው ምስክሩ የሚሄዱ በፍጹም ልብ የምሹት ምስግኖች ናቸው አመፃንም አያደርጉም በመንገዶቹ የሚለው ቃል እዩ ይሄዳሉ ትእዛዛትህ እጅግ እንጠብቅ ዘንድ አንተ አዘዝክ ስርዓትህ የሚለውን ለመጠበቅ መንገዶቹ ይቀኑ ዘንድ ወድድ ነበረ ትዛዝን ስመለከት በዚያን ጊዜ አላፍርም አቤቱ የጽድቂ ፍርድ የምትለዋን ደሞ ይሁ በቅን ልብ አመሰግናለሁ ስርዓትን እጠብቃለሁ በፍጹም አትጣለኝ ይላል ይህንን ያመጣውበት ምክንያት እነዛ ቅድም ያየናቸው ቃላቶች እያንዳንዱ ስንኞች ውስጥ በየስምንት ቁጥሩ ውስጥ ምን ያህል ብዛት እንዳላቸው ተመልከቱ እዚህ ውስጥ አሁን አንድ ሁለት ሶስት አራት አምስት ስድስት ጊዜ ተጽፈዋል አሁን አነበብ ነው ወደ ቁጥር ዘጠና ሰባት ልውሰዳችሁ አቤቱ ህግህ እንደምን እጅግ ወደድኩ ይላል ዳዊት ቀኑን ሁሉ እርሱ ትዝታዬ ነው ለዘላለም ነውና ለይነ ነውና ከ ከጠላቶቼ ይልቅ አስተዋ ያደረገኝ ምስክሬ ትዝታዬ ነውና ካስተማሩኝ ይልቅ አስተዋሉ ትእዛዝም ከ ከሽማግሌዎች ይልቅ አስተዋልኩ ቃሌን እጠብቅ ዘንድ ከክፉ መንገድ ሁሉ እግሬን ከለከልኩ አስተምረኸኛልና ከፍርድ ያላኩ ቃሌ ለጉሮሮ የጣፋጭ ነው ከማር ከማር ወደላ ይልቅ ለአፈ ጣፈጠኝ ከትእዛዝ የተነሳ አስተዋልኩ ስለዚህ የሐሰቴን መንገድ ሁሉ ጠላሁኝ ይላል እዛች ጋር እንደ በፊቱ ባይሰመርበትም ህግ የምልታላችሁ ትእዛዝ የምልታላችሁ ምስክር የምልታላችሁ ፍርድ የምልታላችሁ ይሄ መዝሙር የተጻፈው በዚህ አይነት መንገድ ነው ልላችሁ ነው እንግዲህ ይህንን ካልኩኝ የጻፈው ሰው እዝራም ይሁን ዳዊትም ምን ያህል እግዚአብሔርን እና ቃሉን እንደሚወዱ በአጭር ነገር ይህንን ቦታ በሶስት ከፍለን ማየት እንድና ይፈልጋለሁ የመጀመሪያው የእግዚአብሔር ቃል የሚወደድ ቃል እንደሆነ ነው የምነግሩን የሚወደድ ቃል ወገኖቼ እንዲህ አይነት ፍቅር እግዚአብሔር ይጨምርብን ካዥዋል እንዳንሆን ካዥዋል እንዳንሆን በቃ እንትና አለ ይደርሳል ምናምን ሳይሆን የተራበ ማንነት የተጠማ ማንነት እግዚአብሔር በእውነት ይስጠን ጽድቅን የሚራቡ ብፅዋን ናቸው ይላል የአምላክን ቃል ሳልሰማ በዚህ ቀን ወደ እግዚአብሔር ቤት ሳልሄድ ለዚህ ነው ኦንላይን ላይ ያለው ስብከት ለሁሉ ሰው አይደለም መምጣት ለማይችሉ ባሉበት ቦታ እንድደርሳቸው ነው እንጂ የሁድን ወይም የሮቢን ቸርች ወይም የእግዚአብሔር ህዝብ ስሰበሰብ ያለውን ጊዜ እንዲለውጡበት አይደለም ስንፍና ነው ሰዎችን የሚያስቀረው ወገኖቼ ወይ ኢንተራፕትድ ሳንሆን ሳንረበሽ ስልክ ሳይጮህ የሆነ የሆነ ነገር ሳይኖር ቁጭ ብለን እንደማራም ከእግሩ በታችን ለመስማት የእግዚአብሔርን ቃል መውደድ አለብን ይውላችሁ የሚወደድ ቃል ነው በዚህ መጠን ዘማሪው በሚወድበት መጠን እንድንወደው እግዚአብሔር ይርዳን ምን ላል መሰላችሁ ዘማሪው ይውላችሁ አቤቱ ይሄ አቤቱ የምለው በእንግሊዝኛ ኦሃው ዝም ብሎ ሳይሆን በጣም እየተደነቀ እየጮህ ኦ ሃው አይ ላቭ ዩር ወርድስ የአንተን ቃል እንዴት ነው የሚወደው ህግ እንደምን በነ ውስጥ እጅግ የተወደደ ነው ለዚህ ዘማሪ ከእግዚአብሔር ቃል የሚበልጥ የሚወደድ ነገር የለም በዚህ ልክ የእግዚአብሔርን ቃል እንወድ ይሆን ወይ ምን ይላል ቀኑን ሁሉ እርሱ ትዝታዬ ነው አንድ ጊዜ ብቻ አይደለም ማጧት ከሰማው በኋላ ሙሉ ቀን እሱን ነው ማስበው ማታ ከሰማው በኋላ ለሊት ከእንቅልፌ ይቀሰቅሰኛል ለሊት መኝታ ይላ እሱን አስባለሁ ያንተ ቃል በጣም በጣም ደስ ይለኛል ይላል ክብር ለጌታ ይሁን እስቲ ግለጸው ግለጸው እንዴት ነው የምትወደው ቃሊ ለጉሮሮ ጣፋጭ ነው ከማር ከማር ወለላ ይልቅ ጣፈጠኝ ጣፈጠኝላ ይሄ ቃል በምጻፍበት ጊዜ አንድ ነገር ጣፋጭ መሆኑን የሚለካው በማር ነው እንግዲህ ያነ ቾኮሌት የለም ሌላ ነገር የለም ሱካሪም አልነበረም የዛን ጊዜ አንድ ነገር የመጣፈጡ ልክ የምለካው በቃ የሆነ በንብ የምሰራ ማር ስለሆነ ቃል እንደ ማር እና ግን አይገልጸውም አለ እንደ ማር ብቻ አይልም አይታችኋል ከማር ወለላም ይልቅ ይጣፍጣል ስለዚህ ስለዚህ ስሙ ልብ አድርጉ ይሄንን ቃል ለማግኘት እኔ በጣም እተጋለሁ ደግሞ ካገኘው ብዙ ምርኮ እንዳገኘ ሰው በቃሊ ደስ ይለኛል አመጻን ጠላው ተጸየፍኩ ህግህን ግን እንደገና ምን ይላል ወደድኩኝ ይላል እግዚአብሔር የቃሉን ፍቅር ይሙላብን በቃ የቃሉን ፍቅር ሃሌሉያ እንዲህ አይነት ፍቅር ቅዱሳን በጣም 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 ያስፈልገናል ነገር ግን እንዲጣፍጠን መጣፈጡን ለማወቅ መብላት ያስፈልገናል ያልበላ ነው ቃል ሊጣፍጠን አይችልም ስለዚህ እግዚአብሔር በእውነት በዚህ ቤተ ክርስቲያን ውስጥ የእግዚአብሔር ቃል የበላይ ስለሆነ ገዢ ስለሆነ ሁላችንም የዳንበት ቃል ስለሆነ እግዚአብሔር ይመስገን ለዚህ ቃል ራሳችን እንድንሰጥ እግዚአብሔር ያግዘን ኤዚቅኤል የሚባል ሰው ነብይ ነው ከኢየሩሳሌም ወደ ባቢሎን ሄዷል በስደተኞች መካከል በተለይ በመጀመሪያ አመታት በጣም በጣም በጥያቄ ውስጥ ያለ ሰው ነው ምራፍ ሁለት ቁጥር አንድ ላይ እግዚአብሔር ተናገረኝ እኔም በስደተኞች መካከል በኮቦር ወንዝ ነበርኩኝ እግዚአብሔር ተናገረኝ መንፈስም ገባብኝ ይላል ለካ እግዚአብሔር ስናገር እንዲሁ ለኢንፎርሜሽን ብሎ አይደለም ከእግዚአብሔር ቃል ጋር የሚመጣ የእግዚአብሔር መንፈስ አለ ቃሉ ስነገር የእግዚአብሔር መንፈስ በቃሉ አማካኝ ወደ ሰዎች ይመጣል ኤዝቅኤል 37 ታሪኩን ታቃላችሁ እግዚአብሔር በመንፈስ ወደ አንድ ሸለቆ ብዙ አጥንቶች ወዳሉበት አጥንቶቹም እጅግ ወደ ደረቁበት ቦታ ይወስደዋል ነብዩን የሰው ልጆ እነዚህን አጥንቶች ታቸዋለ ወያ በህይወት ልኖሩ ይችላሉ አንተ ታውቃለ ይለዋል እግዚአብሔር ምን አለው ለኤዝቅኤል እነዚህ አጥንቶች በህይወት እንድኖሩ ትንቢት ተናገር ነው ያለው ያ የእግዚአብሔር ቃል ነው ቃል በተናገርኩ ጊዜ አጥንት ከአጥንት ጋር ተቀራረቡ ሃሌሉያ ስጋና ቁርበትም ደግሞ ለበሱ ይላል ከዛ በኋላ ነቢዩ አሁን ግን እንደ በድን ናቸው አሁን ነፋሳትን ጥራል የእግዚአብሔር ቃል የእግዚአብሔር መንፈስ አብሮ ነው የሚሄደው ስ ጮክ ብላችሁ አሜን በሉ አይኖ ይሄ ኤር ኮንዲሽኑ ትንሽ ይሞቃል መሰለኝ እንደ ሞቃችሁ ታስታውቃላችሁ አንዳንዶቻችሁ እግዚአብሔር ይመስገን ይሄ ህዝቅኤል ታዳ በዛ ቦታ ቁጭ ብሎ የውላችሁ እግዚአብሔር ተናገረው ከነበረበት ሁኔታ ዲፕሬሽን በሉት ከተያዘበት ሁኔታ እንዴት ወጣ ካላችሁ እግዚአብሔር ወደ እሱ በቃሉ መጣ ምዕራፍ ሶስት ቁጥር ሶስት ላይ እርሱም የሰው ልጅ ሆይ አፍን ክፈት እና ብላ አለው በሚሰጥ በዚህ መጽሐፍ ወዲህን ሙላው አለኝ እኔም በላውት በአፈም ውስጥ እንደ ማር ጣፈጠኝ ይላል ዋው እና ይሄንን መጽሐፍ ብላ አለኝ የበሉ ሰዎች በሙሉ የምናገሩት ስለ አንድ ነገር ነው ይህ ይመር ነበረ ትንሽ እንትን ላል አላሉም የበሉት በሙሉ እንደ ማር ይጣፍጣል ነው ያሉት ካልጣፈጠን ችግሩ እኛጋናል አልበላንም ይሆናል አይተን ሊሆን ይችላል አልበላ ነው ሊሆን ይችላል በእውነት እንድንበላው እግዚአብሔር ይርዳን አንዳንድ ጊዜ ከዚህ ከሩጫ ውስጥ ወተን የእግዚአብሔርን ቃል ቀኑን በሙሉ ዳዊት እንዳለው ትዝታችን እንዲሆን እግዚአብሔር ይርዳን የሀገር ቤት ቆሎ ታውቃላችሁ እና መጀመሪያ ላይ አፋችን ውስጥ እናስገባው ኮ ለምን ብዬ ነው ምደክሞ ምናምን ያሰኛል ትንሽ አላምጡ ትንሽ ጊዜ ወስደን የማደንበኛ የኢትዮጵያ ቾኮሌት አይደል በጣም ይጣፍጣል መጣፈጡ የሚገባን ግን መድቀቅ አለበት መቆየት አለበት ማላመጥ አለብን ወገኖች ሆይ መዲቴት አድርጉ የእግዚአብሔር ቃል የምለው አሰላስሉ የሚለው ጊዜ ውሰዱ የእግዚአብሔር ቃል ጣፋጭ ነው ክብር ለጌታ ይሁን ይሄንን ከበላ በኋላ የሚገርማችሁ ነገር አሁን ጣፍጦኛል ስለው ተነሳ ለእስራኤል ቤት በሙሉ ቃልን ተናገራለ ያልጣፈጠንን ነገር ማካፈል አንችልም እኔ ቦረና ውስጥ ሚሽነሪ አለን እንደምታውቁት እዛ ቦረና ሚሽነሪዎችን ስናሰለጥን ብዙዎቹ ይህን ቃል ማንበብ አይችሉም ብዙዎች ሳሁን ብዙዎች አያነቡም ስለዚህ ሚሽነሪ ወንገላዊ ወይም ፓስተር ወይም እንደኛ ከሌላ ቦታ የመጣን ሰዎች የምናስተምራቸውን ነው የሚሰሙት ያንን ግን ወደ አሁን ይወስዱና ወደ መዝሙር ይለውጣሉ እና እሱን ቀኑን በሙሉ ይዘምራሉ የሰሙትን ስብከትና የተነበበውን ቃል ወደ ዝማሬ ለውጠው እና ይዘምራሉ አንዱ መዝሙራቸው ምን ላል ማር የማር ወለላ አግኝተን ለምን እንደብቃለን እባካችሁ ወደ ሩቅ አገር ሄደን እንንገር ለሌሎቹ መጥተው ይህንን ማር እንዲበሉ የሚል ዝማር አለ ከበላን በኋላ ሼር ማድረግ ማካፈል ይጠበቅብናል ሌላው ሰው በጣም በእግዚአብሔር ቃል የተደነቀው ዮሐንስ ነው ዮሐንስ ሐዋርያ ዮሐንስ ራይ ራፍ አስር ቁጥር 10 ላይ የምገርማችሁ ከሰማይ ሌላ ድምፅ ሰማው ይላል የሰማው ድምፅ በመሬትና በባህር መካከል የቆመውን ያንን መላአኪ በእጁ መጽሐፍ ይዟል ስጠኝ በለውና መጽሐፉን ብላ ይለዋል ከመላእክቱ እጅ ታናሽቷን መጽሐፎ ስጀ በለዋት በአፍም እንደ ማር ጣፈጠች እግዚአብሔር የተባረከ ይሁን እንግዲህ ተመልከቱ ዮሐንስ ይመሰክራል እንደ ማር ይጣፍጣል ኤዚቅኤል ይመሰክራል የእግዚአብሔር ቃል እንደ ማር ይጣፍጣል እዝራ ወይም ዳዊት ይመሰክራሉ ከማር ከማር ወለላም በላይ ይጣፍጣል እንደዚህ እየጣፈጠን ነው ወይ ነው አሁን ትልቁ ጥያቄ እንደዚህ እንደጣ የጣፈጣቸው ሰዎች የውላችሁ ብዙ ምርኮ እንዳገኘ ሰው በቃል ደስ አለኝ ይላል እንደ ምርኮ ለማግኘት እኮ ስንት ነው የ- የስራ ምርኮ ለማግኘት የሀብት ምርኮ ለማግኘት የዶላር ምርኮ ለማግኘት በሆነ ነገር ስንት ነው የምንደክመው ነገር ግን ቃሉን ያገኘ ሰው ብዙ ምርኮ እንዳገኘ ሰው በአንተ ቃል ደስ አለኝ ይሄ ይሁንልን እግዚአብሔር የተባረከ ይሆን ሁለተኛው ሁለተኛው የእግዚአብሔር ቃል የምወደድ ቃል ነው አትርሱቴን የምወደድ ቃል ነው እጭ እየተባለ የምንመጣበት ቦታ አይደለም ቃሉን ለመስማት ስንመጣ እየናፈቅን ዋላ ወደ ውሃ እንደምትናፍቅ እየናፈቅን ዛሬ ምንድ ነው የተማር ነው ብለን የምንከፋፈልበት ቦታ እንጂ ዝም ብለን እንደው ለመድረስ ለመድረስ ብለን የምንመጣበት ቦታ አይደለም ሁለተኛው ግን ሁለተኛው ቃሉ ምን ያደርጋል ካላችሁ የእግዚአብሔር ቃል ጥበብ ይሰጠናል ክብር ለጌታ ይሁን አያቸው አሁን መዝሙረ ዳዊት ምራፍ 19 ቁጥር 98 ላይ ስታዩ አንድ የምናገረው ነገር አለ ለዘላለም ለእኔ ነውና ቃሌ ትእዛዚ ከጠላቶቼ ይልቅ አስተዋይ አደረገኝ ይላል ይሄ ዘማሪ ጠላቶች አሉት መቼም ከበረከት ጋር የሚመጣ ብዙ ነገር እንዳለ ታቃላችሁ የሆነ እግዚአብሔር ስባርከን እግዚአብሔር ስረዳን ከዛ ጋር ተያይዞ ልክ መብራት አሁን ስኖር ትንኞች ይሳባሉ እናዚህ በረከት ስኖር ደግሞ የሚመጣ ተገዳዳሪ ብዙ ነገር አለ ዳዊት እንደዚህ አለ ስለ ጠላቶቼ በቀና መንገድ ምረኛለ እነሱ በዚህ ስመጡ በዚሁ እንዳልመጣ እንዳልላትም እግዚአብሔር ወይ በአንተ መንገድ እንዲሄድ ባክን የቀናውን መንገድ አሳየ ወገኖች ሰውን ስንመክር በእግዚአብሔር ቃል እንድንመክር እግዚአብሔር ይርዳል ስጋችን እንደዛ ይላል እንትና እኮ እንደዚህ ያደረገኝ ሰው ብለን መጀመሪያ በስጋችን ይመጣልን አንተ ስታዳ ምን አልከው አትነግረውም ነበር ከዛ የአንተ ሞልተን ቤትነድና ው ነግረው ቢሆን ኖሮ ልንደውልም እንችላለን አሁንም ሌት አይደለም ስ ሰአቱን ሊው ቴኖክሎክ ነው አልተኛም ብለን ሰውየውን እንቅልፍ ልንከለክሉሉ እንችላለን ውላችሁ ግን እግዚአብሔር ምን ይሰጣል መሰላችሁ ጥበብ ውዝደም ይሰጠናል አልፈን እንድንሄድ ያደርገናል ስለ ጠላቶቼ ጌታ እግዚአብሔር ሆይ ቃል ይህን ከጠላቶቼ ልቅ አስተዋ ያደረገኝ እነሱ በክፋት ስመጡ እኔ በመልካም እንድመልስ እነሱ በተራቡ ጊዜ ነ እንዲመግባቸው እነሱ ሲቸገሩ ስለ እነሱ እንዲጸልይ ይሄ ነው በቃ የእግዚአብሔር ሀሳብ ይሄ ግን ከየት ይመጣል ካላችሁ ጥበብ ብቻ ሲኖረን ኢንፎርሜሽኑ አለን እንደ ጠላት ስራ የሚለውን ሰምትን አናቅም የሚያሳድዷችሁ መርቆ የሚለውን ሰምትን አናውቅም ጸልዩ እንጂ አትርገሟቸው የምለውን ሰምተን አናቅም ተውሎ ብላችሁ ታረቁ የምለውን ሰምተን አናውቅም ይህን ሁሉ እየሰማን ለምንድ ነው መኖር ካላችሁ መረጃው አለ ውዝደሙ ነው ይደለሁ ዛሬ ጌታ በጥበብ ይባርከናል ውዝደም ማለት ው ጥበብ ማለት የምናውቀውን ትክክለኛ ነገር መኖር እንድንችል አቅም ይሰጠናል አፕላይድ ኖውለጅ ነው ይላሉ በቃ በተግባር ለመተርጎም በጊዜና በሰዓት ያን ነገር ለመተግበር ጥበብ ያስፈልጋል ዳዊት ምን ላል መሰላችሁ እዚህ ጋር ካስተማሩኝ ሁሉ ይልቅ አስተዋልኩኝ ይላል በእውነት አሁን ግራጁዌሽን ሲዝን ነው በጣም ፋሚሊ ስሙኝ ግራጁዌሽን ሲዝን ነው በጣም ደስ ይላል ክብር ሁሉ ለጌታ ይሁን ግን አስተምረን አስተምረን ወደ ኮሌጅ ነው ምንልካቸው እዛ ኮሌጅ ውስጥ የሚያገኟቸው ፕሮፌሰሮች አሉ ፊሎሶፈርስ አሉ አካደሚሽያን አሉ ታይትላላቸው ዶክተር ሊባሉ ይችላሉ ፕሮፌሰር ሊባሉ ይችላሉ ያ ኦቶሪቲ ሰጣቸዋል ልጆች እዛ ቁጭ ብለው ያን ነው የሚሰሙት ሰይጣን ደግሞ የብርሃን መልአክ መስሎ ይመጣል አለ የእግዚአብሔር ቃል አይደል ጳውሎስ ለቆሮንቶስ ቤተ ክርስቲያን ይሄን በሚጽፍበት ጊዜ ቸርች ውስጥ ሰይጣን የብርሃን መልአክ ሆነው መምጣቱ ነው ቸርች ውስጥ የብርሃን መልአክ ሆኖ እንዴት ነው የሚመጣው ካላችሁ ዳቆኖ ነው አይመጣም አስተማሪ አስተማሪና ሰባኪ ሆኖ ነው የምጠው እኔ ነኝ የተገለጠልኝ ይሄ ነው አሁን የመጣው አዲሱ መገለጥ ምናምን የምሉ ሰዎች አሉ ማለት ነው የተገለጠው ነገር ከእግዚአብሔር ይሁን ከስጋ ይሁን የምንለይበት የእግዚአብሔር ቃል በእኛ ውስጥ አለ አያችሁ ወደ ትምህርት ቤት ስሄድ ደግሞ ሰይጣን ሀዋርያ ነኝ ነቢይ ነኝ እያለ አይድም ፍሎሶፈር ነኝ ፈላስፋ ነኝ የዚህ ትምህርት የባለሙያ ነኝ ብሎ ነው የሚመጣው ስለዚህ እንደ ሀገር ቤቱ አይደለም የተማሪ ሰው ሆኖ ነው የሚቀርበው እና ልጆቻችን ያም በምማሩበት ጊዜ ምንድን ነው ሊሆነ የምችለው ለምንል በሙሉ ዳዊት ምንላል ከአስተማሩኝ ይልቅ አስተዋልኩኝ ይላል አልፎ የሚሄድ እግዚአብሔር ክብር ያግኛቸው ሀሌሉያ ወገኖች አይምሰላችሁ ከልጅነታቸው ጀምራችሁ በእነሱ ውስጥ እኛም ልጆች ያሳደግን ሰዎች ያን ጊዜ ማሚ እንደዛ ብለ ስትጸል ያን ጊዜ እንደዛ ብለ ስትጸል ዳዲ የምሉት ነገር ከልጃችን ጋር አሁን አልነግራችሁም በአንድ ነገር አልተግባባንም ነበር ህፃኑን ልጅ ሆነው አሁን ካደገ በኋላ እንዴት ነበር አሁን ያን ጊዜ አታርግ ስን ተቆጥተ ነበር ትዝ በደንብ ነው ትዘምለ አሁን ቢሆን ኖሮ ታደርጋለ ወይ ስል ነው አላደርግም በፍጹም አሁን ተጸጽቻለሁ አለ እኛ ብቻ እውነትን እንናገር እኛ ብቻ በፍቅር እንናገር ያ ዘር የሚጠፋ ዘር ሳይሆን ዘላለማዊ ቃል ስለሆነ በውስጣቸው ይሰራል ክብር ለጌታ ይሆን ፕሮፌሰሩ እያስተማረ ነው አንተ እንደምትሉ አይደለም አምላኬ አለ መንገድ ሁሉ ወደ መንግስት ማያድ ሪሊጅን ዝም ብሎ የሰዎች እንደ ሰዎችን ለመያዝ ሰው የሚሰበሰብበት ብቻ አይደለም እግዚአብሔር ሀሳቡን የገለጠበት መንገድ ነው የሚለው ነገር በልጆቻችን ውስጥ ካለ ይቆማሉ አንድ ጊዜ ወንድማችን ዶክተር ገመች እዙ እኛ ቸር ስናገር ሰማው እና ቤቱ ውስጥ አለ እና አብሮ አደግ የሆነ ጓደኛ ነበረው ከረሽም ጊዜ በኋላ ተገናኙ እኔ ያቃሃለሁ ስለው ሰውየው ደግሞ አላቅህም አለ ታስታውሰኛለ አብረ ነው ያደግ ነው ትንሽ ተከራከሩ በኋላ ቤታችን እዚጋ ጋ ነው ስለው እዛ ግርግዳው ላይ እግዚአብሔር እረኛዬ ነው የሚል ቤት ያንተ ነው ወይ አለ እሱ ረስቶታል ቃሉን ግን አረሰም ያሰው እስቲ ጮክ በሉና አምን በሉ ለእግዚአብሔር ቃል ክብል ሃሌሉያ የእግዚአብሔር ቃል አባቴ በእውነት መዝሙረ ዳዊት ምዕራፍ 118 እኔ አሁን 19 ነው የማገለግላቸው 18ን በቃሉ ይዞ ነበረ እና ወደ ጌታ ከመሄዱ በፊት አልዛይመር ነበረበት እና ታላቅ ወንድማችን ነው ሳይካትሪስት ነው እና በዚህ ጉዳይ ብዙዎችን ያከመ ሰው ስለሆነ አባታችንን የሚያቀርብለት ጥያቄ ነበር እስቲ ልጆችህን ከትንሽ እስከ ትልቅ ስማቸውን ተናገር ስለው አባተ ይሞክራል ግን አያቀንም እንደ ሻውን ዘለልከው እንደ ሻው የሚባል ልጅ አለ እንደ ሻው የለም እንደ ሻው የለኝ ምናምን አለ እስቲ መዝሙር የምታቀውን የእግዚአብሔርን ቃል ስንለው ግን መዝሙረ ዳዊት ምዕራፍ መቶ አስራ በቃሉ ተናገረ የእግዚአብሔር ቃል አልፎ ይሰራል ክብር ለጌታ ይሁን ወገኖች በልጆቻችን ላይ ይሄ ቃል ነው እኛ ስንወደው ማየት አለባቸው እኛ ስንጫወተው ማየት አለባቸው ስለዚህ ዳዊት በቃ ትምህርት ቤት ውስጥ ነው የሚያስተምሩት ከእነሱ በላይ አስተዋልኩኝ ከሽማግሌዎች በላይ እኔ አስተዋይ ሆንኩኝ እንዴት ሆን ቃል ያደረገኝ ወገኖቼ ሰው ሄዶ እስቲ ልስከር መንገድ ሊለውጥ ሰው ልሳደብ እያለ ወደ መጠጥ ቤት አይሄድም እነዛ ብሎ የሚወጣም ሰካራም የለም ግን እስቲ ትንሽ እንደው በቃ እንጫወት ምናም ብሎ ይመስለኛል የሚሄዱት ከተሳሳት ቋርሙኝ የምታቁ ሰዎች ግን እዛ ሄደው ከጠጡ በኋላ ከገባ በኋላ ጫውታው ከደራ በኋላ አልኮሉም ከገባ በኋላ ያ በደና የሄደው ሰው መንገዱን እየለወጠ የበለጠ እየሳቀ ካስፈለገ እየተሳደበ ሊመጣ ይችላል ምንድን ነው ለአርግ ብሎ አይደለም የገባው ነገር ነው ውስጡ የገባው ነገር በእሱ ህይወት ላይ ለዚህ ነው መንፈስ የሙላባችሁ እንጂ በወይን ጠጅ አትስከሩ የምለው መንፈስ ከሞላብን አካሄድ ይለውጣል አነጋገር ያስቀይራል አደራረግ ያስቀይራል የእግዚአብሔር ቃል የውላችሁ ሲገባ ጥበበኞች ያደርገናል አንድ ወጣት ብላቴና ከሱ የማይጠበቅ ነገር ይናገራል ሽማግሎች ሲያጠፉ ይመክራል ማይሆንም አይሆንም ይላል አንድ አንድ በቃ ወጣት ነው ሽማግለው ያቃል የተባለው ጥበብ ስለጎደለው ሲናገር ወጣቱ ደግሞ ተነስቶ መካሪ ይሆናል የእግዚአብሔር ቃል ይህንን ያደርጋል ረ ለእግዚአብሔር ቃል ክብር አሜን በሉ አንድ ላይ ስለዚህ ተመልከቱ ምን አቤቱ ቃልህን ወደድኩኝ ቀኑም በሙሉ ትዝታዬ ነው የአንድ ጊዜ ጉዳይ አይደለም በቀን መካከል ሀያ አራት ሰዓት አስበሃለሁ አንድ ታላቅ እግዚአብሔር ሰው አሉ በቀን ምን ያህል ጊዜ ትጸልያለህ ስሉት እንደዚህ አይነት ክብር የተገለጠብ ሰው ለመሆኑ በቀን ምን ያህል ጊዜ ትጸልያለህ ስሉ አንድ ሰዓትም ተንበርክኪ አላውቅም አንድ ሰዓትም ሳልጸል ያልፎኝ አያቅም ማለት ምን ማለት ነው ህይወት በሙሉ የጸሎት ነው ከተንበረከኩ ተንበረከኩ ከሄድኩም እየጸለክ ነው የሚሄደው ጌታ የተባረከ ይሁን ወገኖች የእግዚአብሔርን ቃል ተጫወቱት ይላል በአንገታችሁ ላይ ይሰሩት በመንገድ ስትሄዱ ተጫወቱት የዛን ጊዜ ዩቱብ መክሰር ይጀምራል አሜን ኦ ይህን ዩቱብ እንዴት ወደዋለሁ ውስጥ የጀሌው ማለት ይቀርና የአምላካችን ቃል የመጀመሪያ ቦታ በሕይወታችን ያገኛል ክብር ለጌታ ይሁን አስተዋይ ጥበብ የሚሰጥ የእግዚአብሔር ቃል እና በቃ ስለ ጠላቶቼ በቃ ማስተዋል ሰጠሄ ከሰው ጋር እንዴት መኖር እንደ በትዳሬ እንዴት መኖር እንዳለብን ለማን ምን መናገር እንዳ በምን አይነት ስርዓት መውጣት አሁን የሆነ ችግር ስመጣ እንዴት መፍታት እንዳለብን ወደ እግዚአብሔር ስንመጣ እሱ ራሱ ይነግረናል ክብር ሁሉ ለእሱ ይሁን ዳዊት ሀያላን ሰዎች ነበሩት አብረውት የሚሄዱ የሚመክሩት ሰዎች ነበሩ አንድ ግን ጉሩፕ በጣም ያስደንቁኛል ጥበበኞች የሆኑ ሰዎች ናቸው የይሳኮር ልጆች ሁለት መቶ የሚሆኑ እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች የይሳኮር ልጆች ከእሱ ጋር ነበሩ ይላል ዳዊት ይሄማ በዚህ ሰዓት እንደዚህ አይደለም በዚህ ሰዓት እንዲህ አይደረግም ለመሆኑ ሰዓቱ ስምት ነው ለኛ አሁን በዚህ ሰዓት እንደ ኢሲዲ ቤተ ክርስቲያን እንደ አንድ አገር ህዝብ እንደ ቤተ ክርስቲያን ወገኖቼ አሁን ምንድው ትኩረት መስጠት ያለብን ለምንድን ነው ፕሮጀክት ብለን የያዝ ናቸው ትልልቅ ነገሮች ከእግዚአብሔር ታይም አንጻር በቃ የተገላብጦሽ እየድል ሊሆን ይችላል እነዚህ የኢሳኮር ልጆች ግን ለዳዊት ነግሩ በፍጹም በዚህ ጊዜ ንጉሱ እንዲ ማድረግ የለበትም አሁን እንዲ ነው መሆን ያለበት እያሌ እያሉ ይመክራቸው ነ ከየት አመጡት እግዚአብሔር በጥበብ ሞልቷቸዋል ክብር ሁሉ ለሱ ይሁን እግዚአብሔር ጥበብ ስጠን በዚህ ሰዓት እኛ ምንድን ነው ማድረግ ያለብን አሳፍ እንዲያለ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል በእውነት ወደ እሱ እንድንቀርብ እግዚአብሔር ይርዳን በቃ ወደ እሱ እንድንቀርብ ወደ ብዙ ሰዎች ሮጠናል መፍትሄ ሊሆን አይችልም ግን ወደ እግዚአብሔር ሰዎችን አታማክሩ እያልኩ አይደለውም ግን ለእግዚአብሔር ቅድሚያ ያንስጥ እግዚአብሔር ሆይ ይሄን ነገር እንዴት ልፍተው ምን ላድርገው ይሄንን ካልን ራሱ ይነግ ጥበብ ይሰጠነ ቃሉ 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 ጥበብ ይሆነ ሶስተኛና የመጨረሻ የእግዚአብሔር ቃል ይሁላችሁ የሚወደድ ብቻ አይደለም ጥበብ የሚሰጥ ብቻ አይደለም የእግዚአብሔር ቃል የሚጠብቅ ነው ጋርድ ያደረገናል ክብር ለጌታ ይሁን ዋው አንድ ሰው እኮ ጠባቂ ያለው ከተባለ ትልቅ ሰው ነው ያ ሰው እኛና ፕሬዚዳንት ባይደንን ከሚለየን ብዙ ነገር መካከል አንዱ እሳቸው ጠባቂ አላቸው ጠባቂ እኛ ስንተኛ ተኛን ነው እግዚአብሔር ይጠብቀናል እሳቸው ስተኙ እግዚአብሔርም ልጠብቃቸው ይችላል ግን ሌላ ደግሞ አለ ሌላ ሌላ እንትን አለ የምጠብቁ ሰዎች አሉ ተኝተዋል ወይ ተነስተዋሉ ወይ ሊሄዱ ነው ወይ የምሉ ሰዎች አሉ ታውቃላችሁ ምሳሌ ስድስት ቁጥር ሀያ ሁለት ላይ የእግዚአብሔር ቃል ስንተኛ ይጠብቀናል ስንነቃ ያነጋግረናል ደግሞ ይመረናል ይላል ክብር ለጌታ ይሁን እዚ ጋ ቃሊህን እጠብቅ ዘንድ ቁጥር መቶ አንድ ላይ ቃሊህን እጠብቅ ዘንድ ከክፉ መንገድ ሁሉ እግረን ከለከልኩ ቃሊህ ነው ወደ ክፉ እንዳልድ ከፍርዲ አልራኩም ጎልማሳ መንገዱን በምን ያነጻል መቶ ነው ቃል ቃልህን በመጠበቅ ነው የእግዚአብሔርን ቃል ስንሰማ የእግዚአብሔርን ቃል ስናነብ የእግዚአብሔርን ቃል ትዝታችን ስናደርግ እሱ ራሱ ጋርድ ያደርገናል እንደ እግዚአብሔር ቃል የሚጠብቅ እንደ እግዚአብሔር ቃል የሚያነጋግር እንደ እግዚአብሔር ቃል የሚመራ የለም አሜን አሜን ወገኖቼ ደንበኛ ካውንስለር እግዚአብሔር ቃል ነው በጣም ይገርመኛል እሱ ሰዎች አሁን ምንም እንኳን አዝነን ቢያጽናኑን ቀኑን በሙሉ አልቅሰንም አጠገባችን ሆነው ብረዱን ወደ አስር ሰዓት ከምሽቱ ሲሆን በቃ መሽቷል ደናደሩ ተባብለን እንለያያለን ሰው ምንም ቢሆን ብቻውን አይደል ሌሊት እኮ ብቻችንን ነን ከዛ በኋላ እንደ የድሜያችን ስሪ ኤም ፎር ኤም ፋ ኤም እንነቃለን ስንነቃ ወደ አውኑ ወደ አይምሯችን የሚመጣው ኢንፎርሜሽን ከየት መጣ ካላችሁ እግዚአብሔር እኛን ሲሰራን በእኛ ውስጥ ኢምፒውልት ያደረገው ነገር አለ አይሙሯችን ልክ እንደ ላይብራሪ የተበታተነ መጽሐፍ ብኖር ላብራሪያን ቤተ መጽሐፍት ውስጥ የሚሰሩ ሰዎች ያንን መጽሐፍ ይወስዱና በየሸልፉ በየቦታው ያስቀምጣሉ ሌላ አዲስ አንባቢ ስመጣ በቁጥሩ ሄዶ ከዛች ቦታ ያገኛታል የእኛ አይምሮ ደግሞ ቀኑን በሙሉ የሚያሳዝን የሚያስደስት የሚያስከፋ ደስ የሚል ደስ የአገልግሎት የስራ የልጅ የትዳር ብዙ ነገር ሀሳባችን ውስጥ አለ ግን ስንተኛ የሚገርማችሁ ልክ እንደ ላይብራሪያን በእኛ ውስጥ እግዚአብሔር የሰራው ነገር ያንን መጽሐፍ ቦታው እንደሚ ሀሳባችን በሙሉ ሸልፍ ላይ ያደርገ አይምሯችን ውስጥ ማለት ነው ስንነቃ መጀመሪያ ትዜ የምለን ነገር ምንደ ታውቃላችሁ ወይ በጣም ደስ ስለን የዋለው ነገር ሎቶሪ ሊሆን ይችላል እንደ እኔው ነኝ ወይስ ሌላ ሰው ነው ያገኘው የሚገርም ነገር ነው ልንል እንችላለን ወይም በጣም የሚያሳዝን ነገር ውስጥ ከዋልን እሱ መዝገብ ነው መጀመሪያ የሚመጣው ቆይ እሱን ነው ማስታወስ ያለብን ብለን ትግል እኮ የለብንም ራሱ አይምሯችን ያመጠዋል ትላንትና ባዘንበት ነገር ሲያጽናኑን ያመሹ ሰዎች በሙሉ ስሬ የምላየሉ ማን ነው የሚያነጋግረን የእግዚአብሔር ቃል ስንተኛ ይጠብቀናል ስንነቃ ደግሞ ያነጋግረናል አይዞሽ እኔ ከአንቺ ጋር ነኝ አይዞ እኔ ከአንተ ጋር ነኝ የሚል የሚያነጋግር ሀሌሉያ በጣም ደስ ይላል ያነጋ ስንሄድ ደግሞ ይመረናል በዚህ ነው መውጣት ያለብህ በዚህ ነው መግባት ያለብህ ይለናል እግዚአብሔር ይመስገን ግን ይህ ሁሉ ሊሆን የሚችለው ለዚህ ቦታ ስንሰጥ ነው አለም አታመልጠንም አንዳንድ ጊዜ በቃ እኔ ይህንን እንትንስል ሳገለግል ሳነብ ስጸል አለሙሉ ሁሉ ሄዷል እኔ ሁራውኛል የመጨረሻ ሰውኛለሁ ረ የትም አይደርሱም ይሄ ነው ይሄ ነው ቦታ የሚያደርስን እያሱ እንዲከናወንል አለው እግዚአብሔር ው የዚህ የዚህ መጽሐፍ ከአፊ አይለ ታደርገው ዘንድ ትጋ የምታደርገው ነገር በሙሉ ይከናወንላል አንድ ጊዜ ሳወል መስዋይት አዘጋጀና ሳሙኤል ከመምጣቱ በፊት ፍልስጤማዊ መጡበት መስዋይት ማቅረብ ያለበት ሳሙኤል ነው ሳኦል ማቅረብ አልነበረበትም ግን ሳሙኤልን ስጠብቅ ፍልስጤማን ከበባ አረጉ ስለዚህ ቶሎ ብዬነ ራሴ ላድርግና ወደ ውጊያ ልግባ ምክንያቱም መስዋይት ሳናቀርብ እንሸነፋለን አለ ሳሙኤል መጣ ምንድን ነው ያደረግ ካለው ነው ያደረ ጠላት እኮ ከበበን አንተም ዘገይህ አለ ሳሙኤል አላበጀህም አለ የትም ማይድ እግዚአብሔርን በመጠበቅ ከእግዚአብሔር ጋር በመሆን ምንም የምትከስረው ነገር የለም አላበጀም ትክክል አላደረክም ማለት ቅዱሳን የተበተነውን የሚሰበስብ ኢየሱስ ጌታ ነው የራቀ የሚመስለኝ ነገር የሚሰበስብ እግዚአብሔር ከኛ ጋር አለ አሜን አሁን አንድ ትልቅ ጥያቄ ያቀርብላቸዋለሁ በእውነት እግዚአብሔርን ቃል እንወዳለን ወይ እስቲ ለራሳችሁ መልሱ ወዳለሁ ደግሞ አልወድም እንኳን አንልም ግን እወዳለው ግን አላነበውም ልንል እንችላለን አንድ በጣም የእግዚአብሔርን ቃል የሚወድ ቻርለስ ስፐርጅን የሚባሉ ሰው የሚወዱ ን መስፈርት አስቀምጧል እሱም መስፈርት እስቲ አብረን እንመልከት የመጨረሻ ስላይድ እኚህ ሰውዬ ትሬር ኦፍ ደቪድ በምል ያው ዳዊት ነው የጻፈው ምራፍ 1919 በምል ግምት እዛ ውስጥ ጽፈዋል የሚወዱት ሰዎች ለእግዚአብሔር ቃል ላቸው ይላል እና አንዱ እግዚአብሔርን ቃል ነው የምናውቀው ወደ እግዚአብሔር ቤት ስንመጣ ልጆቻችንን በየድሜያቸው ባይብል ይሄንን ሀርድ ከቨር ባይብል ይዘው መምጣት አለባቸው መውደድ አለባቸው እኛም ይዘን መምጣት አለብን አሁን ብዙ ነገር ቀርቷል እንዴት ነው የምታወቀው መጽሐፍ ቅዱስ ይዘን ወደ ቤተ ክርስቲያን መምጣት ከተውን ቃሉን እንወዳለን የምንለውን የምንገልጽበት መንገድ እስቲ ብዙ ሊኖር ይችላል ይሄም አንዳንዱ እንዳንዱ ይሄ ዋና ነገር ነው ለልጆቻችን የታለ መጽሐፍ ቅዱሳችሁ ማለት ካልቻልን እኛም ይዘን ካልመጣን እንዴት ነው እንዳከበርን የምናውቀው በመሳም አይደለም ትራስ በማድረግ በምናምን አይደለም ቃሉን ግን በማንበብ በማጥናት ሁለተኛ ቅድስናውን ያደንቃሉ የሚገርማችሁ ነገር ይሄ ቃል ስናይ ብዙ ጊዜ የምንታየን የእኛ እንዲካል አቤት እግዚአብሔር ቃል ቅድስና አቤት የአምላካችን ቃል ውበት ብለን ማድነቅ የምንችለው ቃሉን ስንወድ ነው ቅድስናውን ያደንቃሉ አጢአተኛ መሆናቸው ይገነዘባሉ ሶስተኛ ለቃሉ ክብር ይቀናሉ እንደ ይሄ ቃል መከበር አለበት እንደነ ዮስያስ ማለት ነው መጽሐፍ ጠፋ ከዛ በኋላ ተገኘ በሪቫይቫል መካከል ተገኘ መጽሐፉ ሲገኝ ምን አለ ይነበብ አለ ስነበብ እንደ እንደ ቃሉ አልኖርንም እያንዳንዱ ሰው በመንግስተ የምኖር በዚህ ቃል መሰረት ነው ካሁን በኋላ የምንፈረጀው በቃ ይቀናሉ የእግዚአብሔርን ቃል የሚወዱ ሰዎች እንደዚህ እንቀናለን እንዴት ሰው የእግዚአብሔርን ቃል ይተላለፋል ብለን መቅናት መቻል አለብን አራተኛ ያጠኑታል ጊዜ ወስዶ ያጠኑታል መቼም በጣም ሩጫ ላይ እንዳለን አውቃለሁ ቅድምም ለመናገር ሞክር ያለው ልድገሞ እግዚአብሔር በእውነት ከእግሩ በታችን እንድንሆን እየርዳል የእኛ ሩጫ የትም አያደርሰንም የእኛ ሩጫ የትም አያደርሰንም ከእግዚአብሔር ጋር ስንዘራ ነው መሰብሰብ የምንችለው እግዚአብሔር ብቻ ነው ለትዳራችን ለልጆቻችን ለዘመናቸው መፍትሄ ሊሆን የምችለው ያጠኑታል የት አለ ጊዜው ባይብል ስተዲ አለን ወይ ህብረት አለን ወይ እና በስሞል ግሩፕ በአናሳ ህብረት ውስጥ ተገኝቶ ቃሉ ማየጥናት በቃ ኋላ ቅርነት አርጌን የምናይ ሰዎች ው የቃሉ ፍቅር ያለ ያለመኖር ምልክት ነው የሚወዱት ግን በዚህ የእግዚአብሔር ሰው አማካኝነት ያጠናሉ በግልም ያጠናሉ በህብረትም ያጠናሉ አምስተኛው ፈጥኖ ይታዘዙታል እቺ ትንሽ ልቆይ የሰዓት ደግሞ ስጸልዩ ትቆማለች ሲሰብኩ ትሮጣለች ነው ወገኖቼ አሁን ሰው መታዘዝ የሚባል ነገር የለም በጣም ስሙኝ በደንብ ነን እኛ ፓስተሮች እንደ ትራፊክ መብራት ነን የትራፊክ መብራት ብቻ ሲያበራ ምንድን ነው ተጠንቀቁ ተጠንቀቁ ነው የምለው ቀይ ሰያበራ ደግሞ አትለፉ ቆሙ ነው የምለው አረንጓዴ ሰያበራ ደግሞ ሂዱ ነው የሚለው። መብራቱ ግን በራሱ በራሱ ወርዶ አያቆመንም ሹፌሮቹ ናቸው ቀይ ነው ብሎ ማቆም ያለባቸው ብጫ ነው ብሎ መጠንቀቅ አለባቸው አረንጓዴ ነው ብሎ መሄድ አለባቸው ሹፌሮቹ ናቸው ሰውን አሁን መምከር በጣም ችግር ውስጥ ገብተናል ሰው አይመከርም ብጫ ነው እየተባለ አረንጓዴ ነው ብሎ ይሄዳል ሰው ቀይ ነው እየተባለ ጥሶ ይሄዳል አንሳ ሰዎች ባልና ምስት ማስታረቅ በጣም ከብዷል ፈጥኖ አይታዘዙ ይቅርታ መጠየቅ አለብህ በዚህ መንገድ ከር አደጋ ነው የሚመጣብህ ብባል ሰው አይሰማም እዛው አደጋ ውስጥ ገብቼ ነው ራስን የማገኘው እንጂ አንተ ያልከው ልክ አይደለም ፓስተር ብሎ ይቀጥላሉ። ፓስተሮች እንደ እንደ ትራፊክ ላይት ወርደን እናቆምም ግን ምልክት ብቻ ነው የምናሳየው። ማቆም አለማቆም ማቆም ያንተ ፈንተ ነው ማቆም አለማቆም ማቆም ያንቺ ፈንተ ነው አረ ይቅርታ ካላረ ሰው እንዴት ይጸልያል መስዋዕትን ከማቅረብ በፊት ሄድና ከወንድም ጋራ ታረቅ ከዛ በኋላ መጥተ ይደርሳል አለ ጌታ ራሱ ጸሎት ለምን አይመለስም ማይመለስበት አንዱ ምክንያት ቅም ይዘን ስለምንመጣ ይቅርታ ስለማናደርግ ነው ፈጥነን ባለ መታዘዝ የሚመጣ ማለት ዛሬ አሁን ይሄን ሰማችሁ ነገሩ እዚህ አይደለ ኢትዮጵያ ሊሆን ይችላል ታዘዙ የሚለውን የጌታን ድም ስንሰማ የሆነ ነገር ማድረግ አለብን ሌላ ስብከት ለመስማት በሚቀጥለው ሳምንት ከመምጣት ዛሬ በሰማነው ነገር ላይ የሆነ ነገር ብናደርግ በእውነት ነው ክብር እየተጨመረ ይሄዳል አሜን አሁን የሚመለስ ሰው የለም በቃ ኢንፎርሜሽን ብቻ ነው የምንሰማው እንጂ ውዝደም ሰው ውስጥ ጥበብ ሰው ውስጥ የለም ማስተዋል ሰው ውስጥ የለም ቃሉን የሚወዱ ሰው ፈጥነው ይታዘዛሉ ሌላው እግዚአብሔርን ስለ ቃሉ ያመሰግናሉ በእውነት ስለዚህ ቃል እግዚአብሔር ይመስገን ስንት ጊዜ አዝነን ተስፋ ቆርጠን በሰው በኩል ወይም እኛ ራሳችን ተንበርክከን እግዚአብሔር ገልጦልን በተለያየ መንገድ እግዚአብሔር ከስንት ነገር አድኖናል አቁሞናል አበርትቶናል ስለዚህ ያው ቃል እግዚአብሔር ይመስገን በመጨረሻ ደግሞ ይውላችሁ በደስታ እናካፍላለን አንድ ጊዜ ቃሉኛ ከባረከን በኋላ ወገኖች ጊዜ አትውሰዱ ደውላችሁ ለአንድ ሰው አካፍሉ ዛሬ እኮ እግዚአብሔርን ቃል ሳነብ ወይም እግዚአብሔር እንደዚህ የገለጠልኝ በዚህ እግዚአብሔር አጽናናኝ ይሄንን ቃል ደግሞ ለአንተ ብለን ማካፈል መቻል አለብን እነዛ የቦረና ምሽነሪዎች ያልኳችሁ ይሄ ነው በቃ የማር ወለላ አግኝተናል እንደዚህ ላለን እዛ መንደር ላሉት ሄደን ማካፈል አለብን የሚሉት ይህን ነው ውስጣቸው የጣፈጠ ነገር ስለገባ ሌላው ሰፈር እንዲጣፍጥ ሌሎች ሰዎች እንዲሰሙ ሄደን እንናገር ይላሉ በዚህ ውስጥ አሁን የት ነው ያለ ነው እኛ እናከብራለን ቅድስናው እናደንቃለን ለቃሉ ክብር እንቀናለን እናጠናዋለን ዛሬ ስናገር ወዲያው እንታዘዛለን እናመሰግናለን ለሌሎች እናካፍላለን ወይ በዚህ ውስጥ ራሳችን ነ የዛሬ ሁለት ሳምንት ጌታ ብፈቅድ የእግዚአብሔር ቃል በማካከላችን ከፍ የምናደርግበት ጊዜ ነው ቲሸርት ያላዘዛችሁ ወንድማችን ሰለሞን አበራ በተለያየ ሚዲያ ሊኮላችኋል ቶሎ ታዘዙ ለምን አንድ ላይ በዚህ በጁን ወር ውስጥ ታቃላችሁ ጌ ፕራይድ መንዝ ነው የሚያሳፍር እግዚአብሔርን የሚያሳዝን ትውልድን የሚያጠፋ ሰዎች ለዛ የሚመች ቲሸርት ሰርተው ብዙ ነገር አድርገው ደንቨር ብቻ አይደለም የአሜሪካን ምድር በአለም ዙሪያ ሊያጥለቀልቁ መናፍስቶች የተነሱበት ጊዜ ነው እኛ ግን የአምላካችን ቃል ለዘላለም ይኖራል የሚለው የእግዚአብሔርን ቃል ለማክበር ነውን ነገር መታዘዝና በተግባር መኖር እንድንችል በእውነት የልላችሁ እፈልጋለሁ በእለቱ ወይም ኤክስትራ ላርጅ በ በቲሸርት ነው የምንሰብከው ጌታ የተባረከ ይሁን ለምን የአምላካችንን ቃል ከፍ ለማድረግ እግዚአብሔር የተባረከ ይሁን ይሄ ቃል ይመልሳል ይሄ ቃል ያጸናል ወንግላዊ ስለመሆን ወደዚህ መጥቶ ይጸልልናል እስቲ ጸሎት ሳንጨር ሳንውጣ ጸልየን እንዳለን እግዚአብሔር ይባርካችሁ ሁላችንም በእግሮቻችን ንቁም ሀሌሉያ ሃሌሉያ ክብር ለኢየሱስ ሲሆን የተናገረን ጌታ ስሙ ለዘላለም የተባረከ ስለ ስለመጣልን ስለ ህያው ቃሉ የእግዚአብሔር የአምላካችን ስም የተባረከ ይሆን እስቲ ለዚህ ቃል ክብር እናመጣለን ሃሌሉያ ሃሌሉያ ቫናሳካታራባሃዳላባራዲያስ ሃሌሉያ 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 የሰላለማባት አባት ቅዱስ እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን እግዚአብሔር ሆይ በዚህ ማልዳ ደግሞ ስለላክልን ቃል እግዚአብሔር አምላክ ቅልጥምን ጅማትን እግዚአብሔር አምላክ ሆይ እስኪለይ ድረስ ስለሚወጋው እግዚአብሔር አምላክ ሆይ የልብንም ሐሳብ ስለሚመረምረው ስለ ሕያው ቃል በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን ስለ ዳንበት ቃል እናመሰግንሃለን ከጨለማ ወደሚደነቅ ብርሃን ስለመጣንበት ስለዚህ ቃል እናመሰግንሃለን እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም ክብር ላንተ ይሆን ምስጋና ላንተ ይሆን እግዚአብሔር ታሪካችን የተለወጠው በዚህ ቃል ነው ህይወት ያገኘ በዚህ ቃል ነው ያማረብን በዚህ ቃል ነው ጨለማችን የተገፈፈው በዚህ ቃል ነው እግዚአብሔር መከራዎቻችንን የረሳ በዚህ ቃል ነው እግዚአብሔር ደልዳላ ሜዳ ያደረከው በዚህ ቃል ነው ልዑል ቃሉን ሰጠተው እንደ ተጫፈ በሰጠህን ቃል እየተሻገርን በሰጠህን ቃል መከራዎቻችንን እያለፍን በሰጠህን ቃል እግዚአብሔር አምላክ ሆይ እነሆ አቅም እየሆነልን ጌታ እግዚአብሔር ሆይ እዚህ ደርሰናል ስም የተባረከ ይሆን ስም የተባረከ ይሆን ስለ ቃል ስለ ወንጌል ቃል ከሰማይ ስለመጣልን ቃል ስለለወጠን ቃል ስም የተባረከ የሆን ዳግመኛ የተወለዳችሁት በሕያውና ለዘላለም በሚኖር በእግዚአብሔር ቃል ነው ተብሎ እንደተጻፈ እግዚአብሔር ዳግመኛ ስለተወለድንበት ስለዚህ ቃል ስም የተባረከ ይሆን ሃሌሉያ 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 ምንም ሳይኖረን ያገኘን ቃል ሃሌሉያ ባዶ ያለ ወደ ቤታችን የመጣ ቃል ሃሌሉያ ዘመናችንን የለወጠ ቃል ቀንበራችንን የሰበረ ቃል መናፍስቶችን ከቤታችን እየጠረገ ያወጣ ቃል ማሳካታር ዳሊቫሪ አባሳ ለዚህ ቃል ክብር ይሆን ለእግዚአብሔር ቃል ክብር ይሆን ለእግአብሔር ቃል ክብር ይሆን እግዚአብሔር ቃል ክብር ይሆን ማራዲያንታ ካባጄ ሌቬሊ ሌቤድያስ እግዚአብሔር አምላክ ሆይ ንጸልያለን ቃልህን ባላከበርንበት ለቃልህ ቦታ ባጣንበት እግዚአብሔር አምላክ ሆይ ከአፈር ከአመድ ከትቢያ ላነሳን ቃል አሁን በብዙ ባለጠግነቱ ስንገባ ቦታ ስላልሰጠነው ስለዚህ ቃል እግዚአብሔር ሆይ ምህረትን እንድታደርግልን በጌታ በኢየሱስ ስም እንጸልያለን ይዘን ለመምጣት ስላፈርንበት ቃል እግዚአብሔር አምላክ ሆይ በኢየሱስ ስም ምህረት እንድታደርግልን በጌታ በኢየሱስ ስም እንጸልያለን ስለ ረሳ ነው ቃል ስላልታዘዝነው ቃል እግዚአብሔር አምላክ ሆይ በኢየሱስ ስም አድርግልን በኢየሱስ ስም ምህረትን ያድርግ አድርገለን ከዚህ ቃል ውጭ ሃይማኖተኛ በመሆን አንተን ለማግኘት እግዚአብሔሮ የተመላለስንበት እግዚአብሔሮ ዘመን በኢየሱስ ምህረትን አድርግልን ምህረትን አድርግልን ጌታ ሆይ በጌታ በኢየሱስ ምህረት ይሁንልን በጌታ በኢየሱስ ምህረትን ይሆንልን ወገኖች ከልባችን በእግዚአብሔር ፊት ዛሬ ለመወሰን ይህንን ቃል ለማንሳት ዮስያስ እንዳደረገው ቃሉን ትተውት ቃሉን ረስተውት ነገር ግን ቤተ መቅደሱ የሆነ ስራ ያደርግ ነበረ ባገኘው ጊዜ ኬልቅያስ መጽሐፉን አግኝቻለሁ ብሎ ባነበበው ጊዜ ንጉሱ ልብሱን ቀደደ ይላል ይህንን ቃል ትተን ነው ለካ የምንኖረው አለ ከዚህ ቃል ማማር የለም ከዚህ ቃል ስኬት የለም ከዚህ ቃል በረከት የለም ከዚህ ቃል ውጭ ህይወት የለም ካንተ ወዴት እንሄዳለን አንተ የህይወት ቃል አለ አንተ የህይወት ቃል አለ አንተ የሕይወት ቃል አለ ማላዳስ ሳንታ ካፓር ዳላዲያ የህይወት ቃል ሃሌሉያ በዚህ ቃል ፊት አናድግም

ሃሌሉያ ስም የተባረከ ይሆን ከዚህ የቃል ጉልበት የተነሳ ከቃል በላይ ከፍ ያደረግናቸው ጣዖታት ቤታችንን የያዙ ጣዖታት ልባችን ላይ የተቀመጡ ጣዖታት በኢየሱስም ዛሬ የተገለበጡ የሆኑ በኢየሱስም ከልባችን የተነቀሉ የሆኑ ጊዜያችንን የበሉ ሰዓታችንን የበሉ አይምሯችንን የተቆጣጠሩ ዘመናችንን የበሉ መናፍስቶች ጣዖታት ዛሬ በጌታ በኢየሱስም ጉልላታቸው የተመታ ይሆን ከልባችን ላይ የፈረሱ የሆነው ባዶ ያደረኩን አቅም ያሳጡን የእግዚአብሔር ቃል እያደገ እያሸነፈ ይሄድ ነበር ተብሎ ተጫፈ እግዚአብሔር አምላክ ወይ ቃልን ኃይል አሳትጠናል በምድር ላይ ሌላ ክፋት እየበቀለ ሌላ ክፋት እያደገ ሌላ አመፃ እየሰፋ ቃል ግን በሕይወታችን ኃይል አጥቷል ዛሬ ግን በኢየሱስም እንጸልያለን የቃለ ክብር በኢየሱስም በምድሪቱ ላይ ከፍ ይበል

ሪቤበዲ ጋሳ ፓርታላ አሁን እግዚአብሔር ሆይ ከዚህ የቃል ጉልበት የተነሳ መንፈስ በጉባኤው ላይ ይለፍ ክብር በጉባኤው ላይ ይለፍ ህይወትን የሚለውጥ የእግዚአብሔር መንፈስ ሀሌሉያ ይሄ የምናገረው ቃል ሕይወትም መንፈስም ነው ተብሎ እንደተጻፈ ልብን እየለወጠ ህይወትን እየለወጠ ቃልህን እንደገና እንድንወድ ቃልህን እንደገና እንድንጣበቅ ቃልህን እንደገና እግዚአብሔር ሆይ እንድንወድ የሚያደርግ የክብር መንፈስ የእግዚአብሔር መንፈስ የእግዚአብሔር መንፈስ የእግዚአብሔር መንፈስ የእግዚአብሔር መንፈስ የክብር መንፈስ የክብር መንፈስ የክብር መንፈስ የእግዚአብሔር መንፈስ የእግዚአብሔር መንፈስ የክብር መንፈስ ልብን የሚቀይር ህይወትን የሚቀይር ዘመንን የሚቀይር እንደገና የሚያነቃቃ እንደገና አይኖቻችንን የሚከፍት እንደገና ላዳሳታ ቬላ ባባያ ክብርህ ይለፍ በዚህ ቤት ክብርህ ይለፍ የእውነት ለውጠን የእውነት ለውጠን የእውነት ለውጠን እግዚአብሔር ሆይ ይዘን የምንወጣው ቃል ምድሪቱ ላይ ይዘን የምንወጣው ቃል ጨለማ የሚሰብር ቃል በሽታን የሚፈውስ ቃል አጋንንቶችን እግዚአብሔር ሆይ የሚነቅል ቃል እኛ ቤት ኃይል አቷል ዛሬ ግን እግዚአብሔር ሆይ እንጸልያለን ቃልህን በታላቅ ኃይልና ጉልበት ይዘው በምድሪቱ ላይ የሚወጡ ሀያላንን በመንፈስ ቅዱስ ሀይ ዛሬ እንድትነ ነካ በኢየሱስ ስም እንጸልያ ዛሬ መነካት ይሆንል ዛሬ መነካት ይሆንል ዛሬ መነካት ይሆንል የሚነቅል የሚተክል ሃሌሉያ የሚያፈርስ የሚገነብጥ የእግዚአብሔር ቃል አለን በአፍ አኑር ያለው ተብሎ እንደ ተጫፈ እግዚአብሔር ነገስታትን የሚያናወት ኤልቬንታ ካታካ ፓርታሊያ የእግዚአብሔር ቃል ኃይል አሁን እንደ እሳት አሁን እንደ እሳት በግሮቻችን እግዚአብሔር ሆይ በአጥንቶች ይነዳል እንዳለ ይሄ ቃል በኢየሱስም በውስጣችን ይንደል ዛሬ በኢየሱስም ይንደል ዛሬ ዝም ብል እንኳን ዝም እንዳልል የእግዚአብሔር ቃል እንደ እሳት ሆነብኝ እንዳለ

ከዚህ ውጭ ህይወት የለም ከዚህ ውጭ አገልግሎት የለም ከዚህ ውጭ ቤተ ክርስቲያን የለችም እግዚአብሔር አምላክ ሆይ ቃል በምድሪቱ ላይ ከፍ ይበል ስም የተባረከ ይሆን የእግዚአብሔር ቃል ለዘላለም ጸንታ ትኖራለች ተብሎ እንደ ተጻፈ ስለ ጸናው ቃል ስም የተባረከ ይሆን ክብር ሁሉ ተጠቅልሎ ለአንተ ይሆን በጌታ በኢየሱስ ክርስቶስ ስም ጸለይን ለጌታ ክብርና መጣለን